We are Psycho. I swear I'm addicted to blue cheese. I gotta speak to this paper like blue sleep. Bitch, I'm buying my chicken like it's a two piece. You can have your bitch back, she a groupie. She just swallowed all my kids in a two seat. አራ ያጥረም ሁሉም ተማሪ ሆኖቸው ነው ሄደው በኤክሴሉ አይ ኦማይ እኔ ሸበረብኝ ይሄን ነው ልጁ እዚህ ጋር ያተመው ነበር እዚህ ለብቻ ማለት እንደዚህ አመስሎ እንደዚህ አድርገን ይሄን አዙረክ እንደዚህ በትከሻው ስትሬት አድርገ እዚህ ጋር ቢይ አብሬ ቆሜ ነው ያፈጠም ከዛ የኔ ያስበልቶ ነበር አላ አዩ ይሄ ያው ሳይኮሎጂ የሚለው ጽሑፍ አላ እንደዚህ ያው አንድ ሻዶው የምጣበታለ እንደዚህ ከዛ ይዘራት ሲመጣ እንደዚህ ጥራገው ይያልኩትን ያስጠረኩት ማሽኑ በማሽኑ ኦኬ ኦሪጅናል ካሜራ አላ ስለ ላይፍክ ዩቲዩብ ሲሆን ካሜራ ላይ ነው በቃ ምንቱ ላይ እንደኛ ነው ምንቱ ነው ማን እዚህ ጋር ቁጥ ያለ ጥልብ ይነሳስ ያዘ ይነሳ በቃ ልብሴን አውልቄ ነው ምሮቶ አረዚ ግቢ አይደለም አንዴ በጀርባ በኩል ነበር ክላስ ውስጥ ነው ወልታኝ ነበር ዊኒ ትራት እንደስ እንዳይላት እኔ ራሷ ናት ከገባችሁ ነኝ ፑሻፕ ሰራ ራስን አስተካከለ ምን ነው ቆይ ሰዓታችሁን አስገደላችሁ ብነው ምን ተፈ
ይሄ ግን ማለት ነው ሊረሸኑ ነው የሚመስለው ማለት ነው። ድፋጃው ሂድና ትልቀፍና ግባ ግባ። አይ እኔ እየቀረስኩ ነው፣ እኔ መረሸን አልፈልግም። ያምራል በቃ ያምራል። ዙር ግባ አፈንድድ አፈንድድ። ቪዲዮ ነው። ቀይሩ አማን አትታይም። ለብቻ ካነሳለሁ አንተ ከሶሲዮሎጂ ጋር ሊያጣላ ነው። ላጋድለ ነው አሻፍሪያ አታቋርጠው። ወገን ዘመድ የለኝ ሀብት የለኝም በእጅ መጡ ነው መጡ ነው አያም ሳይኮ አረ ሊያስበላ ነው። ቦርኮ አዳሜ ማለት ነው። እዛ ሜዳ ላይ እንደዚህ ቆሙ። እሺ እየሰማችሁ ነው? እዝራ አረገዋለሁ። ሰማ ቅረጻ ስቀርጻ እንደዚህ ነው እንዲሁ ቅርጻ። አይ እሺ ስሎ መሽን ይሁን እንዲህ እያቀረብኩ ይሁን ጌታን ያበደ ነው። ግን ረዘማችሁ ከኋላ የሆነ ተቀነሱ ወይ ወይ እዚህ ጋር አርዝሙት። የዚህን ሀብ ማለት ነው አርድሙት። ሁለት ሰው በአንተ ከአንተ ጀርባ ሁለት ሰው ጨምር፣ ከት የሚያደርገው ሁለት ሰው ይጨምረ። እንደዛ አይደለም። ሁለታችሁ ወደኋላ ተጠጉና ሌላ ሰው ሁለት ሰው ጨምሩ፣ ሰፋ አድርጉት። አዎ ያምራል። ጌታን በቃ አይ በቃ ሲቆም ይቆማል። ልጁን ካሜራማን አደረጋችሁት። ተውት እንጂ በቃ
አረንጓዴ ደግሞ ሰላሌላሎ ሁሉ ሳሎ ጋኔ ባገሬ ማሎ ሲያውቅ በጨዋታ ያንድነ ምሳሌ